ስለ አብርሃም ነው ስለ ስራው ያገርሽ መልካም አምባሳደር እንትሆኝበት አጋጣሚ አለ አብርሃም ነው በተለያየ ኪነት ተሰጥቷል ግዴሉ ለመሰለው ነገር ለወደደው ነገር ለማድረግ ምን አይፈራም ምን አብርሃም ለየት ያለ ልጅ ነበር የሚገርምሽ አሁን ኢትዮጵያ መንዳምላ ባህሪው አዲስ ነገር ሁሉ አዲስ ነገር የማየት ባህሪው አብርሃም የት ሊደርስ እንደሚችል መገመት አያስቸግርም ይላል እዚህ ሀገር ዘፈን የሚሞክሩ ልጆች አሉ ምናምን ያለ ይጠይቃልና ማች ፒክቸሩ ደስ ይላል ባላገሩም ይችላል ቃል ራሱ አንድም ሀገር ችግሩንም ደስታውንም ይገልጽልሻል እና በጣም እኔ ኢትዮጵያዊነትን የሚወክል ሶጋ ሰርቻለሁ የሱ ግን በጣም ይለያል ይሄ ነገር ግን አሁን ነው ትዝም ይለኝ እሱ ውስጡ እንዳለ አርት ውስጡ እንዳለ የገጠሩን ህይወት አጉልቶ የሚያሳይ አገላለጹ ብዙ ባህላዊ እንትኑ እኔ ኮራል አብርሃም የተለየ ነገር አለው ማለት ነው ስለዚህ ሲያይም አታዩ የተለየ ነው ሰኖት ተሰማለሽ በአንድ ርዕስ የሚታወቁ 3 ተከታታይ ስራዎች ሁሉም መልእክታቸው ሀገርኛ ግባቸው ኢትዮጵያዊነት ነው በተለያየ ጊዜ የተሰሩት እነዚህ የባላገር ስራዎች ላይ ቀልብን አሰባስቦ ለመነጋገርና ለመተቸት አድማጭ ጊዜ አይኖርም አይምሮ ቀድሞቹን ይሰጣልና ለባላገሩ በአድናቆት ያልጨፈረ ተከሻ ያላጨበጨበ እጅ አድናቆትን ያልቸራ እንደበት ማግኔት እስኪከብድ ድረስ ወደ አንድ አመለካከት ሁሉንም መሳብ ይቻለ የዘመናችን ምርጥ ሀገራዊ ስራ አማን አይደለም ወይ ባላገሩ አማን አይደለም ወይ ባላገሩን በውባጣት መንሳን ጨርስ እንክሽኒካ በቪዲዮ ላይ ያሉትን ውቦች አይተን ሳንጠግብ ኑኑ ተከተለ ለዚያውም ባልተገመተና በቀላሉ ይሆናል ተብሎ ባልታሰበ ትታችሁ ወጣት ነው የባላገሩ ለባላገሩ አለኝታውን የተገኘው አብርሃም ወልዴ እምቅ መልእክት ያዘለ ግን ደግሞ ማንም ትኩረት ሊሰጠው ያልፈለገውን ውስጣዊ ራቃል ባላገሩን መዞ የተነሳው ለሚሆን እኛ እየተከባባን እንዳደግነውና እንዳለነው ቃሉ የሚወክለው ይበጣውና አርሶ አደሩን ለማሞገስ ወይስ ከሻከር ዛሬ በለስ ቀንቶናል ስለ ባላገሩ ያሻናን እያነሳለን የጨዋወት አብርሃም ወልዴ ከኛ ጋር ነውና ቦታው አዋሳ ነው ታላቅ ወንድሙን ሊጠይቅ የሄደው ታዳጊው አብርሃም የከተማዋ ውበት ማርኮታል ከተወላጆቹና ከኩዮቹ ጋር ለመግባባት ጊዜ አልፈጀበትም ያሳሳባቸው ሙዚቃ አንድ ቀን ታዋቂ የኪነ ጥበብ ሰው እንደሚሆን የሚያውቀው ገና ከልጅነቱ ነበርና የቪዲዮ የተቀረጸው ለወደፊት የሙዚቃ የኪነ ጥበብ ፍቅሬን ይገልጽልኛል በማለት ነበር። እውነት ነው። ዛሬ ስለ አብርሃም ስናወራ ለኛ ገላጭ ሆነንና ብዙ ከማለት ያዳነንም ይሄው ምስል ነውና ያኔውን ባለራእዩን ታዳጊ ዛሬ ላይ ሆነን ማድነቃችን ግድ ይለናል። ብዙ ነገር ነው ተቆጥሮ የማይቻል ይሄ ቦታስ የሳቸውን አሁን እንትን ለማክበር ይሄ ቦታ እንዴት ተመረጠ? ከቪቾ መመረጥ ይሄ ፊኒ ማራን እንሳይ ሪሳቴ እንዲ ጎራረሱ አባቶ እንፍቱ ያውላችሁ የዘለየ የነንደ አብሪየና ትንኩ አራዳው ካላጣው ሳሙና እዚህ ሙዚቃ ውስጥ እንዳለ ማቀው ራሱ አሁን ላይ ሆኜ ነው
بفيت كراري زوي هيدال يعني إني يعني فوتو بيت نبرة نازا فوتو بيت استيامتا كرار تشك موسيد إني أم أنا دمتو بس يعني سانتيم سياجين كلن يوتشمي ما دوبات مانجدالنا إذا أقوم واتشوا سانتيم يسات أتشوس جفرا تشون نبرة إيه نكرجن عون نوت زميلين يمفتر عندنا نكر أيتو ليلة تشارة نكر لما درك برلين እኛ ተጨንቀን ተጠብን ሰራን ያለው ነገር ላይ ኮሚንት ሰጣን እኛ እንደበታች ነው መናየው ልጅ ነው ብለን ግን እሱ የሚያቀርበው አማት ዘዩ ነው እሱን እንደጻም ብለሽ ሐሳቡን አልቀበልም ምትዩ አነት አይደለም እና አብርሃም የነበረበት ቦታ ነው አሁንም ያለው በልጅነቱ የነበረበት ቦታ ነው አሁንም ያለው በጣም ሁሉ ጊዜ የሚገርመኝ ስለ አብርሃም ሳስብ አብርሃም ቦምብም ቢሆን ማየት ይፈልጋል አይቶ ቼክ ማድረግ ከዛ ከጠፋም ጠፋ ነው እሱ ጋር እንደዚህ አይነት ነገር የለም እና አዲስ ነገር ለማግኘት ያለው ለማየት ያለው ፍቅር አሁን ላለበት ደረጃ ላይ አድርሶታል አብርሃም ወልዴን ካነሳን ተወልዶ ያደገበትን ፍቼ ከተማን ማየታችን የማይቀር ነው ስለ ፍቻው ቶ የማይጠግበው አብርሃም የኪነ ጥበብ ገበታው ብዙ የተማረባትና ያወቀባት ከተማ እንደሆነች መሰክራል። ወደ ፍቼ ስንሄድ ቀኑ ቅዳሜ ነው። ከተማዋ በገበያቶች የምትደምቅበት ቀን። ለአብርሃም ቅዳሜ ልዩ ቀን ናት። የኔ ህይወት የተሰራው እዚህ ከተማ ውስጥ ነው። ይሄ ፍቼ ከተማ የመሃል ገበያው ነው። እዚህ ፊት ለፊት ያው ግሮሰሪ የቤተሰቦች ግሮሰሪ አለ እዚህ ጋር ደግሞ ሱቅ አለ ግሮሰሪም ሱቅም እየሰራን በልጅነታችን ከትምርት ቤት መልስ ቤተሰብ ያገዝን ነው ያደግነው እና በእንደዛ በማድርግበት ሰዓት ላይ በተለይ ይሄ ቅዳሜ ቀን ለኔ ትልቅ ታሪክ አለው ሁሉንም ነገር ጥበብን ራሱ ያየውበት የቀሰምኩበት ቦታና ቀን ነው እንደምታዩ አሁን እዚህ አካባቢ ያለው ጠቅላላ ህዝብ ስብጥር ነው በይበልጥ የኦሮሞና ያማራው ስብጥር ነው እንደገና ደግሞ መሃል ከተማ ደግሞ ከሁሉም ብሄር የተውጣጣ ህዝብ ያለበት ቦታ ነውና በፍቅር ተገበያይቶ በፍቅር የሚለያይበት ቦታ ነው እና ይሄንን ከተማ የፍቅር ከተማ ነው በየመጣራው ይሄንንም ደግሞ እዚህ ቦታ ማየት ይቻላል ከቆላ የሚመጣው ሰው አብዛኛው ሰው ቆላ አካባቢ የሚበቅለውን እንደ ማሽላ አይነት የኑግ ዘይቶች እንደዚህ አይነት ነገሮች ቆላ የሚያበቅላቸውን ውጤቶች ይዘው ይመጣል ከደጋው ደሞ በተለየ ኦሮሞ ክፍል ከደጋ ደሞ እንደ ቅቤ አይነት ይገብስ እንደዚህ አይነት ነገር አካባቢያቸው የሚያመርተውን አምጥተው ተቀያይረው ተገበያይተው በፍቅር የሚለያዩበት ቦታ ነው ይሄ ቦታ ስለዚህ እኔ እነሱን ያየው ስላደኩኝ ምናልባት የኔም ህይወት ላይ የኔም ባህሪ ላይ ትልቅ አስተዋጽኦ አላቸው ብዬ አስባለሁ እና ብዙ ነገር ከጓደኞቼ ጋር በሚኖረኝ ነገር ውስጥ ታጋሽነትን ራሱ ከአብሮ መብላትን አብሮ መስራትን የመሳሰለውን ነገር ከዚህ ቦታ የቀሰምኩት ነው ስለዚህ እኔ ይሄ ቦታ ለኔ በጣም ትልቅ ባለውለታ ቦታ ነው ለዚህ ነው ብዙ ጊዜ ባላገሩም የሰራቸው ዘፈኖች መነሻቸው ይሄ ነው ስለዚህ ለዚህም ነው እዚህ ቦታ መተንም የሰራ ነው ካብሮት ጓደኞቹ ጋር እየቦረቀ የተጫወተበትን መንጠራ ሜዳ አኩኩሉና ድብቆሽ አሳለፈበትን ባለ ትልቁ ግቢ ቤታቸውን ጎበኘን እዚህ ግቢ ከተገኘን በኋላ በአብርሃም ፊት ላይ በውል ያልታወቀ የስሜት መመሰቃቀልንም አስተውለናል። እንግዲህ ተወልጄ ያደኩበት ቦታ ነው። እስከዛሬ ከነበሩኝ ቃለ መጠይቆች በጣም ይሄኛው የተለየ ነው። እዚህ ቦታ ላይ ሆኜ ምናልባት በልጅነቴ እመኘው የነበረው ነገር ይሆናል። ለምሳሌ እኔ ትልቅ ነገር ሰርቼ ታዋቂ ሆኜ ቃለ መጠየቅ ሲደረግልኝ ይያልኩ ምናልባት እዚህ አካባቢ ቁጭ ብዬ ተመኘውበት ቦታ ሊሆን ይችላል የሆነ ትንሽ ሰውነትን ወረር የሚያረጋ ነገር አለው እዚህ ቦታ መሆን ራሱ ይግቢ ለአመታት የሰው ሀብታም ነበር አንድ ጊዜ በፍቅር ከ40 በላይ ሰዎች ኖሩበታል የአብርሃም ወላጆች አቶ ወልዴ ገለቱና ወይዘሮ አባይነሽ በሬ በድፍን ፍቼ የሚታወቁት በሀብታም ነጋዴነታቸው ብቻ ሳይሆን ረዳት የሌላቸው ልጆቹን ልጆቻቸው እኩል ሲያሳድጉና ለማረግ ሲያበቁ ነውና ስለደግነታቸው ዛሬም በሰፊው ይነገራል አብርሃም ያደገው በዚህ ፍቅርና ደግነት አለው።